ጥያቄ ቁጥር 8 find the value of x in the following sequence 16, 8, 4, 2, x, 1 over 2, dot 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 ጥያቄው ምንድን ነው የሚለው እዚህ ጋር የተሰጠን አንድ sequence አለ የዚህ sequence የመጀመሪያው ተርም 16 ነው ሁለተኛው ተርም 8 ነው ሶስተኛው ተርም 4 ነው አራተኛው ተርም 2 ነው አምስተኛው ተርም x ነው ስድስተኛው ተርም 1 ሁለተኛ ነው እያለ ይቀጥላል ስለ sequence type ምንም የተሰጠን information የለም arithmetic sequence ይሁን geometric sequence ይሁን ወይም ሌላ አይነት sequence ይሁን ምንም የተሰጠን information የለም የጠየቅነው ምንድነው የዚህን sequence አምስተኛ ተርም ቫልዩ እንድናገኝ ነው እሱ ምንድነው x ነው የx ን ቫልዩ እንድናገኝ ነው ሶሉሽኑን ከማይታችሁ በፊት ቪዲዮውን እዚህ ጋር ቆሙና መጀመሪያ በራሳችሁ ሞክሩ ኦኬ ይሄ ያው የsequence ጥያቄ ነው ከዚህ በፊት ደግሞ በሰራናቸው የsequence ጥያቄዎች ላይ ምንድነው ያለው የsequence ጥያቄ በሚያጋጥማችሁ ጊዜ መጀመሪያ ቼክ ማድረግ መጀመሪያ ያለባችሁ ከምታቋቸው ሲኩዌንሶች ነው እነሱ ምንድናቸው አርቲሜቲክ ሲኩዌንስ እና ጂኦሜትሪክ ሲኩዌንስ ናቸው መጀመሪያ የተሰጠው ሲኩዌንስ አርቲሜቲክ ሲኩዌንስ መሆኑን ቼክ እናረጋለን አርቲሜቲክ ሲኩዌንስ ካልሆነ በመቀጠል ጂኦሜትሪክ ሲኩዌንስ መሆኑን ቼክ እናረጋለን ጂኦሜትሪክ ሲኩዌንስ ካልሆነ ደግሞ ያው ተርሞቹን ሪሌት የሚያረጋቸው ሌላ ሩል ነው ማለት ነው ስለዚህ ተጨማሪ ነገር ማሰብ አለብን ስለዚህ አሁን መጀመሪያ ለዚህ sequence arithmetic sequence መሆኑን አለመሆኑን check እናርግ የተሰጠ ምንድነው የመጀመሪያው term 16 ነው ሁለተኛው term 8 ነው ሶስተኛው term 4 ነው አራተኛው term 2 ነው አምስተኛው term x ነው ስድስተኛው term 1 ሁለተኛ ነው ያው ያለ ይቀጥላል አንድ sequence ደግሞ arithmetic sequence ነው የምንለው ምን ሲሆን ነው ተከታታይ ተርሞቹን ስናቀናንሳቸው ዲፈረንሳቸው ተመሳሳይ ከሆነ ነው አይደል ወይም ኮመን ዲፈረንስ ካላቸው ነው የምናቀናንሰው ደግሞ ምንድነው ሃይ ኢንዴክስ ያለው ተርም ከሎ ኢንዴክስ ያለው ተርም ነው ስለዚህ ለምሳሌ ኤ ሲኩዌንስ አርቲሜቲክ ሲኩዌንስ መሆኑን ለመሆኑን ለማረጋገጥ 8 ሲቀነስ 16 ካልኩሌት እናረጋለን መጀመሪያ ማይነስ 8 እናገኛለን ለምዶ 8 እና 16 ነቃነስ ነው ያው አንድ ተከታታይ ተርም ናቸው የምናቀናንሰው ደግሞ ሃይ ኢንዴክስ ያለው ተርም ከሎ ኢንዴክስ ያለው ተርም ጋር ነው 8 ሃይ ኢንዴክስ ያለው ተርም ነው 16 ሎ ኢንዴክስ ያለው ተርም ነው በመቀጠል 4 ከ8 ጋር ማቀናነስ እንችላለን 4 ሲቀነስ 8 ማይነስ 4 ነው እዚህ ጋር እንደምትመለከቱት 8 ሲቀነስ 16 ማይነስ 8 ነው ያገኘነው 4 ሲቀነስ 8 ማይነስ 4 ነው ያገኘነው እነዚህ ሁለቱ ዘ ሴም አይደሉም ማይነስ 8 እና ማይነስ 4 ማለት ነው ስለዚህ ኤ ሲኩዌንስ አርቲሜቲክ ሲኩዌንስ አይደለም ማለት ነው ኦኬ በመቀጠል ሲኩዌንሱ ጂኦሜትሪክ ሲኩዌንስ መሆን አለመሆኑን ቼክ እናደርጋለን ኦኬ ተርሞቹን እንጻፋቸው መጀመሪያ 16 8 4 2 x 1 over 2 ያለ ይቀጥላል አንድ ሲኩዌንስ ጂኦሜትሪክ ሲኩዌንስ ነው የምንለው በተርሞቹ መካከል ማይነት ሪሌሽን ሲኖር ነው ተከታታይ ተርሞቹ ሲካፈሉ ኮመን ሬሾ ሲኖራቸው ነው የምናካፍለው ደግሞ ሃይ ኢንዴክስ ያለው ተርም ሲካፈል ሎ ኢንዴክስ ያለው ተርም ነው የምናደርገው ስለዚህ አሁን ኤ ሲኩዌንስ ጂኦሜትሪክ ሲኩዌንስ መሆኑን ቼክ ለማድረግ 8 ሲካፈል 16 ቼክ እናደርጋለን 8 ሲካፈል ለ16 ስንት ነው ይሄ አንድ ሁለተኛ ይሆናል አራት ሲካፈል ለ8 በመቀጠል ኦልዌይስ ሃይ ኢንዴክስ ያለው ተርም ከሎ ኢንዴክስ ያለው ተርም ነው የምናካፍለው እና ተርሞቹም ተካታይ መሆን አለባቸው አራት ስምንተኛ አንድ ሁለተኛ ነው ተመልከቱ እዚህ ጋር እስካሁን ተመሳሳይ ሬሾ ነው ያገኘን ያለ ነው ስለዚህ ተመሳሳይ ሬሾ ስላገኘን እንቀጥላለን የሚቀጥሉትም ተርሞች ጋር ሁለት ሲካፈል አራት አንድ ሁለተኛ ነው እንደምትመለከቱት እስካሁን ያገኘን ያለነው ሬሾ ተመሳሳይ ነው ስለዚህ ኤ ሲኩዌንስ ጂኦሜትሪክ ሲኩዌንስ ነው ማለት ነው ለምን ኮመን ሬሾ አላቸው እሱም አንድ ሁለተኛ ነው ኦኬ በመቀጠል x ሲካፈል ለ2
ስለዚህ አሁን ጂኦሜትሪክ ሲኮንስ ነው። ስለዚህ በተከታታይ ተርሞቹ መሀል ያለው ሬሾ ተመሳሳይ ነው። ስለዚህ ኤክስ ኦቨር ቱም ስንት ይሆናል ማለት ነው? ሬሾ አንድ ሁለተኛ ይሆናል ማለት ነው። ስለዚህ አሁን ከዚህ የኤክስን ቫሊዩ ማግኘት እንችላለን ማለት ነው። ይሄ ምን ይሆናል? እናውጣውና ኤክስ ኦቨር ቱ ኢዝ ኢኳልስ ቱ ዋን ኦቨር ቱ አይደለ? ስለዚህ አሁን እዚህ ጋር ሁለት በሁለት ይጠፋል። የኤክስ ቫሊዩ ስንት ይሆናል ማለት ነው? አንድ ይሆናል ማለት ነው። ይህንን ቼክ ማድረግ ትችላላችሁ። በኤክስ እና በዋን ኦቨር ቱ መሀል ያለው ሬሾ አንድ ሁለተኛ መሆን አለበት። እዚህ አሁን ዋን ኦቨር ቱ ሲካፈል ለኤክስ ስንት ይሆናል? ዋን ኦቨር ቱ ኤክስ ምንድን ነው? አንድ ካልኩሌት አድርገናል አይደለ? ስለዚህ ዋን ኦቨር ቱ ዲቫይድድ ባይ ዋን ዋን ኦቨር ቱ ይሆናል። ስለዚህ ያገኘነው ኤክስ ቫሊዩ አንድ ትክክል ነው ማለት ነው። ስለዚህ ቫሉ ኦፍ ኤክስ ኢዝ ኢኳልስ ቱ 1። ስለዚህ መልሳችን ቢ ይሆናል ማለት ነው።